ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። የተባበሩት መንግስታት ድርጅት በትግራይ ስለተፈጸሙ የመብት ጥሰቶች ምርመራ ጉዳይ ላይ አቋሙን ይፋ አድርጓል። የኢትዮጵያ ሰብአዊ መብቶች ኮሚሽን በጅማ ዩኒቨርሲቲ ሁከት ፈጥራቸዋል በሚል የታሰሩ ወጣቶች የፍርድ ቤት ውሳኔን በተጻራሪ ሁኔታ ያሉበትን ሁኔታ ይፋ አድርጓል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለስልጣናት እንደ አዲስ መወጋገዝና መወቃቀስ ጀምረዋል። ዝርዝር መረጃዋለን። እንዲሁም ተመድ የየመኑን የስደተኞች ጣቢያ የእሳት አደጋ በተመለከተ ያቀረበውን አዲስ ጥያቄም እንነግራችኋለን። ከመረጃዎቹ ጋር ናርዶስ ዮሴፍ ነኝ። አብራችሁን ቆዩ። ተመድ በትግራይ ተፈጽመዋል በተባሉ የመብት ጥሰቶች ምርመራ ላይ ለመሳተፍ ተስማማ። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን በትግራይ የተከሰተ ግጭት አስከትሏል የተባለውን የመብቶች ጥሰት በጋራ ለመመርመር በኢትዮጵያ በኩል የቀረበውን ጥሪ መቀበሉን ገልጿል። በሚሼል ባሽሌት የሚመራው ኮሚሽኑ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኩል የጋራ ምርመራ ለማካሄድ የቀረበለትን ጥያቄ ተቀብሎ ሰኞ ዕለት አውንታዊ መልስ ሰጥቷል ሲሉ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ቃል አቀባይ የሆኑት ጆናታን ፋውለር ለአጃንስ ፍራንስ ፕረስ ተናግረዋል። በጥቅምት ወር ማብቂያ ላይ የተቀሰቀሰውን ወታደራዊ ግጭት ተከትሎ ዓለም አቀፍ የሰብአዊ መብት ድርጅቶች በትግራይ ውስጥ ከባድ የሰብአዊ መብቶች ጥሰትና የንብረት ውድመት መፈጸሙን የሚገልጹ ሪፖርቶችን አውጥተዋል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር የሆኑት ሚሼል ባሽሌት ከሳምንት በፊት ባወጡት መግለጫ በትግራይ ግጭት የተሳተፉ አካላት የጦርና በሰብአዊነት ላይ የተፈጸሙ ወንጀሎች ፈጽመው ሊሆን እንደሚችል ገልጸው ነበር። ሚሼል ባሽሌት የሚረብሹ ያሏቸው የመደፈር፣ የዘፈቀደ ግድያ፣ መጠነ ሰፊ የንብረት ውድመትና ዘረፋ መፈጸማቸውን የሚያመለክቱ ሪፖርቶች እየወጡ መሆኑን ጠቅሰው ግልጽና ነጻ ምርመራ ካልተካሄደና ጥሰቱን የፈጸሙትን አካላት ተጠያቂ እንዲሆኑ ማድረግ ካልተቻለ እነዚህ ጥቃቶች ሊቀጥሉ እንደሚችሉ ስጋታቸውን ገልጸው ነበር። ኮሚሽነሯ ከትግራይ የሚወጡ ተያያዥነት ያላቸውና ተአማኒ ያሏቸውን ሪፖርቶች ጠቅሰው በግጭቱ ውስጥ ተሳታፊ በሆኑ የተለያዩ ወገኖች የተፈጸሙ ከባድ ዓለም አቀፍ የሰብአዊ መብቶችና የሰብአዊ እርዳታ ሕጎች ጥሰት መፈጸማቸውን እንደሚያመለክቱ ተናግረዋል። በዚህም የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በትግራይ ተፈጸሙ የተባሉትንና እንደ ጦር ወንጀል ሊቆጠሩ የሚችሉ ሪፖርት የተደረጉ የጅምላ ግድያዎችን፣ የሰብአዊ መብት ጥሰቶችንና ወሲባዊ ጥቃቶችን ለመመርመር እንዲችል ፈቃድ እንዲሰጠው ጠይቆ ነበር። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን ባወጣው መግለጫ በእነዚህ ድርጊቶች ውስጥ ሳይሳተፉ አይቀሩም በሚል የኢትዮጵያ መከላከያ ሰራዊትን፣ ህወሓትን፣ የኤርትራ ወታደሮችን፣ የአማራ ክልል ኃይሎችን ጠቅሶ ነበር። የኢትዮጵያ መንግስትም ተፈጽመዋል ስለተባሉት የሰብአዊ መብት ጥሰቶችና ግድያዎችን በሚመለከት ከተለያዩ ወገኖች በኩል የሚወጡትን መረጃዎች መሰረት በማድረግ የሀገሪቱን የሰብአዊ መብቶች ኮሚሽንን፣ አቃቤ ህግን፣ የትግራይ ጊዜያዊ አስተዳደርንና የፌዴራል ፖሊስን ያካተተ ቡድን አቋቁሞ ምርመራ እያካሄደ መሆኑን መግለጹ ይታወሳል። በተጨማሪም የአፍሪካ ህብረትንና ሌሎች ዓለም አቀፍ ተቋማት እየተደረገ ባለው ምርመራ ላይ እንዲሳተፉ ጥሪ በማድረግ የቀረቡትን ክሶች ለማጣራት ፈቃደኝነቱን አሳይቷል። ጥቅምት 24 ቀን 2013 ዓ.ም በትግራይ ጦርነት ሳቢያ የጠፋው ህይወት ምን ያክል እንደሆነ በትክክል የማይታወቅ ሲሆን በሺዎች የሚቆጠሩ ሳይሞቱ እንዳልቀሩ የእርዳታ ድርጅቶች ይገምታሉ። ከዚህ በተጨማሪም ግጭቱን በመሸሽ ከ60 ሺህ በላይ የሚሆኑ ሰዎች ድንበር ተሻግረው ወደ ሱዳን የገቡ ሲሆን በመቶ ሺህ የሚቆጠሩት ደግሞ በዚያው በትግራይ ውስጥ ተፈናቅለው እርዳታ እየተደረገላቸው መሆኑ ተገልጿል። ኢሰመኮ በጅማ ዩኒቨርሲቲ ሁከት ፈጥራቸዋል በሚል የታሰሩ ወጣቶች በፍርድ ቤት ነጻ ቢባሉም እስካሁን አለመፈታታቸውን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጅማ ዩኒቨርሲቲ ሁከት ፈጥራቸዋል በሚል የታሰሩ ወጣቶች በፍርድ ቤት ነጻ ቢባሉም እስካሁን አለመፈታታቸውን አስታውቋል። ኮሚሽኑ ከየካቲት 6 ቀን 2013 ዓ.ም ጀምሮ በእስር ላይ የሚገኘውን የወጣት መሐመድ ዴክሲሶን
ሰዎችንና በሱ መዝገብ የተከሰሱትን ሁለት ሰዎችን የፍርድ ቤት ሂደት በቅርበት እየተከታተልኩ ነው ብሏል። ወጣቶቹ የታሰሩት በጅማ ዩኒቨርሲቲ ምርቃት ላይ ሁከት ፈጥራቸዋል በሚል ተጠርጥረው ነው። የጅማ ከተማ ወረዳ ፍርድ ቤት መጋቢት 7 ቀን 2013 ዓመተ ምህረት ተከሳሾቹን በነጻ አሰናብቶ ከእስር እንዲለቀቁ ቢወስንም አሁንም በእስር ላይ ናቸው ሲል ኮሚሽኑ ገልጿል። ስለሆነም እስረኞቹ በተሰጠው ትዕዛዝ መሰረት በአስቸኳይ ከእስር እንዲለቀቁ በመጠየቅ የፍርድ ቤቶች ትዕዛዝ እንዲከበር አሳስቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለስልጣናት እንደ አዲስ መወጋገዝና መወቃቀስ ጀምረዋል። ቦርድ የተባለው የምክር ቤቱ ስብስብ በመጪው ቅዳሜ መጋቢት 11 2013 ጠቅላላ ጉባኤ እንዲደረግ ጥሪ አቅርቧል። ቦርዱ ታግዷል የሚለው የጠቅላይ ምክር ቤቱ መግለጫ ግን ጉባኤ መጠራቱንና ጠሪዎቹን አውግዟል። በመግለጫው መሰረት ቦርዱ ጉባኤ ጠራው ፊርማ በማሰባሰብ በሆግ ወጥ መንገድ በተቆጣጣረው ማህተም ባለ አርማ ወረቀትንና በምክር ቤቱ ፕሬዝዳንት በሙፍቲ ሀጂ ዑመር ኢድሪስ ስም ነው። መግለጫው ጉባኤ መጠራቱን የጠቅላይ ምክር ቤቱ የበላይ መሪ ሆነው የዑለማዎች ምክር ቤትም ሆነ ፕሬዝዳንቱ የማያውቁት ህገ ወጥ ብሎታል። እንደ የጀርመን ድምጽ ራዲዮ ዶቼ ቬለ ዘገባ ጉባኤ ጠራ የተባለው ቦርድ ከስልጣን የታገደበትን የህግ አግባብ ከታገደ በኋላ ማህተምና መሰል ቁሳቁስ ቁሶችን መቆጣጠር የቻለበትን ምክንያት አያብራራም። ይሁንና መግለጫው ቦርዱ የተመሰረተው ከዚህ ቀደም በኢትዮጵያውያን ሙስሊሞች መካከል የነበረው ልዩነት ለማስታረቅ ተቋሙ ህልውናው በአዋጅ እንዲጸድቅ በየአምስት ዓመቱ በሚመረጥ አካል እንዲመራ ለማድረግ የምርጫ ማኑዋል ወይም ደንብ እንዲዘጋጅ ታልሞ ነበር ብሏል። ተመድ የየመኑ የእሳት አደጋ እንዲጣራ ጠየቀ። የተባበሩት መንግስታት ድርጅት በየመን የስደተኞች ጣቢያ የበርካታ ስደተኞችን ህይወት የቀጠፈው የእሳት አደጋ እንዲጣራ ጥሪ አቅርቧል። የሰብአዊ መብቶች ተከታታዩ ሂዩማን ራይትስ ዎች በየመን መዲና ሰነአ በደርዘኖች የሚቆጠሩ ስደተኞችን ህይወት የቀጠፈው የእሳት አደጋ በሁቲ አማጽያን መቀስቀሱን ማስታወቁን ተከትሎ ድርጅቱ ጥሪውን ማቅረቡ ተገልጿል። አብዛኞቹ ኢትዮጵያውያን የሆኑ የአደጋው ሰለባዎች በየካቲት ወር የመጨረሻ ቀናት ጀምሮ በስደተኞች ጣቢያ ውስጥ የተፈጠረውን መጨናነቅ በመቃወም የረሃብ አድማ መጀመራቸው ለጥቃቱ መነሻ ሳይሆን እንዳልቀረ የመብት ተሟጋቹ ድርጅት ትላንት ባወጣው መግለጫው አመልክቷል። በየመን የተባበሩት መንግስታት ልዑክ ማርቲን ግሪፊዝስ ለጸጥታው ምክር ቤት ትላንት ማክሰኞ እንዳሉት የእሳት አደጋው መንስኤ በገለልተኛ አካል ሊመረመር ይገባል ብለዋል። በአደጋው በደርዘን የሚቆጠሩ መገደላቸውንና ትክክለኛውን የሟቾች ቁጥር ያልጠቀሰው ድርጅቱ በአደጋው 170 ሰዎች ክፉኛ መቁሰላቸውን አስታውቋል። በኢራን እንደሚደገፉ የሚነገርላቸው የሁቲ አማጽያን መዲናዋ ሰነአን ጨምሮ አብዛኛውን ሰሜናዊ የየመን ክፍልን መቆጣጠራቸውን የፈረንሳይ ዜና ምንጭ ዘግቧል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።